ሰላም በያላችሁበት ጤና ይስጥልን ውድ YouTube ቻናል የቤተሰቦች እንዲሁም ለYouTube ቻናል አዲስ ሆናችሁ Subscribe አድርጋችሁ የደውል ምልክቷን መጫናችሁን አስዘንጉ ማንኛውንም ሐሳብ አስተያየቶቻችሁን ደግሞ ኮሜንት ተፈራ ላይ ብታውሉልን እንመለስላችኋለን ቪዲዮን ከወደዳችሁ ላይክ ካልወደዳችሁ ደግሞ ዲስላይክ በማድረግ ሐላፊነታችሁን እንድትወጡ ይሁን ዛሬ እንግዲህ አንድ አነጋጋሪ ሐሳብ ይዤላችሁ መጥቻለሁ በሶሻል ሚዲያዎች አብይ አህመድ ሞተዋል ይያሉ ሐሰተኛ መረጃ ይያስተራጩ የሚገኙ ቻናሎችና ተቋማት አሉ ማለት ነው እነዚህ ቻናሎች ይሄን ነገር ለምን ያደርጋሉ ወደሚለው ሐሳብን መጣ የሰውን ቀልብ ለማሳብና የሰውን እይታ ሞር አትራክትን ያደርግ ሲሉ ነው እንዲህ የሚያደርጉት ቪዲዮአቸውን ከትከት ይያደርጉ እንዲህ ይሰራሉ ማለት ነው ገንዘብ ለማስራት ወጥቶ ጥቅማጥቅሞችን ለማግኘት ይያሉ እንዲህ አይነት ሐሰተኛ ወሬዎችን ወደ ሶሻል ሚዲያ ያሰራጫሉ ማለት ነው በቅርቡም እንዲህ አይነት አንድ የተገነዘብኩት አንድ ነገር ነው ዛሬ ይያላችሁ ወደ ሚዲያ ይወጡት እነዚህን የሚያደርጉት በሶሻል ሚዲያዎች በፌስቡክም በቲክቶክም ሆነ በዩቲዩብ እንዲህ ያደረጉ ገንዘብ ይሰራሉ ማለት ነው የነሳ ዛሬ እንግዲህ ይያላችሁ የማጣውት እናንተ እንድትጠነቀቁ ከዚህ ትምህርት እንድትወስዱ ብዬ ነው ይሄን ሐሳብ ይዤላችሁ የመጣሁት እንዲህ ከተያደረጉትን ቪዲዮ ደግሞ አሁን ወደ እናንተ የማሳያችሁ ይሆናል እስከመጨረሻው በጥሞና ተቀላይ ሚኒስትር አብይ አህመድ ከዚህ ዓለም በሞት ተለዩ እ ጀዝባሮ ተቀላይ ሚኒስትር አብይ አህመድ ከዚህ ዓለም በሞት ተለዩ አብይ አስታርቋል ሲባል የሁላችን ስራ አርገን ካላሰብን የግለሰብ ከመሰለን አይሆንም እንደዚህ አንግዲ ውድ አድማጭ ተመልካቾቼ ቪዲዮን እንዳያችሁት አንዲ ከትከት እየቆረጡና አንዲ ከት እያደረጉ ነው ወደ ሶሻል ሚዲያ ያሰራጩ የምትገኙት ባካችሁን ከእንደዚህ አይነት አስተኛ ሚዲያ ያሰራጩ እንድትጠነቀቁ ብዬ ነው ዛሬ እንግዲህ ወደ ሶሻል ሚዲያ የወጣሁት አብይ ስለ አብይ አወርተን እንጨርሳለን እንዴ ስለ አብይ አብይ እኮ በመጣው በሁለት አመትና በአንድ አመት ውስጥ ነው የናይል ስኬት በኢትዮጵያ ሊያሳካ ቻለው ብዙ ነገር ሰርቷል ስለ አብይ ብቻ አወርተን አንጨርስም ግን የፖለቲካ ተቀናቃኝ ኃይሎች እንዲህ ያደረጉ ስሙን እያጠፉ ይገኛሉ ባካችሁን እንጠነቀቅ ይያልኩን ይሄን ሐሳብ ወደ እናንተ ላጋራ ያሰብኩት ማለት ነው ብዙ ብዙ እንዲህ ያደረጉ ገንዘብ የሚሰሩ ተቋማት አሉ የፖለቲካ ፓርቲዎች የአብይ ተቀናቃኝ ፓርቲዎች እንዲህ ያደረጉ ገንዘብ እየሰሩ ይገኛሉ በሌላ ቪዲዮ በቀጣይ ግን እስከምንገናኝ የዩቲዩብ ቻናሌን Subscribe አድርጋችሁ ቅንነታችሁን ብታሳዩን መልካም ነው ብዬ አስባለሁ Subscribe አድርጋችሁ መልካቸው ቪዲዮዎች ደግሞ እንዲደርሱት በቀጣይ ቀናት እንዲደርሱት የደወል ምልክቷ መጫናችሁን አስዘንጉ ቪዲዮውን ደሞ ላይክ አድርጋችሁ ብትጨርሱልኝ መልካም ነው ስለተከታተላችሁኝ በጣም በጣም አርጌ አመሰግናለሁ ባይ ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር